ሙስሊሞችም ቅዱስ ቁርአኑ በሚያዘው ሰላምና አንድነትን ፍቅርና መከባበርን በእምነታቸው ብቻ ሳይሆን ከሌሎች እምነት ተከታዮች ጋር ባላቸው ግንኙነት ጭምር እውን ያደረጉ ኢትዮጵያዊ ስነ ምግባርና ሞራላዊ ሴቶችን እየተበቁ ያገራቸውን ሰላም አጽንተዋል። መከፋፈላቸውን የሚሹ የውስጥና የውጭ ጥላቶችን ተከላክለዋል። ሙስሊሙ ህብረተሰብ ይህን ያንድነትና ያብሮነት ስስሩን አጥብቆ ለመሄድ የረጅም ጊዜ መሻት ቢኖረውም ከቅርብ አመታት በፊት በጋራ ሆኖ መምከር እንዳይችል ባልተገቡ ፍረጃዎችና የመከፋፈል ሴራዎች ተነጣጥሎ እንዲኖር ከመደረጉም በላይ አንድነቱን በመክክር ለማጽናት የነበረው መንቅስቃሴ በተለያየ መልኩ ሲስተጓጎል ቆይቷል። ለአብነት ያህል የመጅሊስና የሙስሊሞች መፍትሄ አፈላላጊ የተሰኘው ኮሚቴ በውስጡ የነበረው መከፋፈል ተወግዶ ወደ አንድነት እንደሚመጣ በብዙሃኑ ሙስሊም ዘንድ ጽኑ ተስፋና እምነት አሳድሮ ነበር። በሃይማኖቶች መካከል የሚፈጠር ውዝግብና መከፋፈል የእምነት ተቋማቱንና ተከታዮቹን ከመጉዳቱ ባሻገር ያጠቃላይ ዜጎችን ሰላምና ደህንነት የሚያውክ በመተሳሰብና በመፈቃቀር አገራዊ ብልጽግናን እውን ለማድረግ ያላቸውን ተስፋና ንቅስቀሳም የሚጎዳ መሆኑን በጽኑ የሚያምኑት የኢፌድሪ ጠቅላይ ሚኒስትር ዶክተር አብይ አህመድም ህዝበ ሙስሊሙ ከጥቃቅን ልዩነቶች ይልቅ አንድነቱን እንዲያጠናክር በመከፋፈል ውስጥ የሚከሰት ጥላቻን በማስወገድም ፊቱን ወደ ፍቅር እንዲመልስ በጽኑ ወትውተው ነበር። በሙስሊሙ መካከል አክራሪና አለዛብ ሆኖ ከመታየት ይልቅ ለዘመናት የተጠራቀሙ ችግሮችን በቀደም ተከተል መፍታት እንደሚገባ ሁሉንም ወገኖች ሰብስበው ተናግረው ነበር። በተለይ የመጅሊስና የሙስሊሞች መፍትሄ አፈላላጊ ኮሚቴ መሪዎች ህዝበ ሙስሊሙን ከሚከፋፍሉ ርምጃዎች ታቀበው ያለማንም ጣልቃ ገብነት በጋራ እንዲወያዩና ወደ አንድነት እንዲመጡ አበክረው መክረው ነበር። በዚሁ መሰረትም ኮሚቴዎቹ በጋራ ለመስራት ተስማሙ። የጋራ ኮሚቴም መሰረቱ፣ ይቅርም ተባባሉ። ይህንኑ ተከትሎም የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤትና የኢትዮጵያ ሙስሊሞች መፍትሄ አፈላላጊ ኮሚቴ የሙስሊሙን ጥያቄ ለመፍታት ስምምነት ደርሰው ሚያዝያ 23 ቀን 2011 ዓ.ም ተመረጠ። የኢትዮጵያ ሙስሊሞች የተቋማዊ ለውጥና አንድነት አገር አቀፍ ጉባኤ በሚል መሪ ቃል የመጀመሪያ ጉባኤያቸውን በአዲስ አበባ ሸራተን አዲስ አካሄዱ። የጉባኤ አመራሮች ከመከፋፈል ይልቅ በውይይት ወደ አንድነት መምጣት እንደሚቻል ደጋግመው ሲመክሯቸው የነበሩትን የኢፌድሪ ጠቅላይ ሚኒስትር ዶክተር አብይ አህመድን በጉባኤው መክፈቻ እንዲገኙ ጥሪ ያቀረቡላቸው ጠቅላይ ሚኒስትር አብይም በዚህ ዕለት ጉባኤው የኢትዮጵያ ሙስሊሞችን አንድነት የሚጠብቅ ለህዝቡ ዘላቂ ሰላም የሚያመጣ ሃይማኖት የሚያጸና ሀገር የሚያቀና መፍትሄ እንደሚሆን ተስፋ አድርጋለሁ ሲሉ ገልጸው ነበር። ሚያዝያ 23 2011 ዓ.ም ተመረጠ። በዚህ መልኩ የጀመረው ጉባኤ በአይነቱ ትልቅና ታሪካዊ በመሆኑ በሙስሊም ውስጥ ውሎ ያደረውን ችግር የሚፈታና የሙስሊሙን አንድነት የሚያጠናክር ብቻ ሳይሆን የሙስሊሙን ህብረተሰብ ጥቅም እንደሚያስጠብቅም ተስፋ ተጥሎበት ነበር። ጉባኤው በአቋቋመው ኮሚቴ በስድስት ወራት ውስጥ አስፈላጊውን ዝግጅት አድርጎ አመራሮችን እንዲያስመርጥም ኃላፊነት ተሰጥቶት የነበረ ቢሆንም ይህን ኃላፊነት ሳይወጣ ለሶስት ዓመት ከስድስት ወር ቆየ። ይህ ሁኔታ በሙስሊሙ ህብረተሰብ ውስጥ ባሳደረውና በፈጠረው ቅሬታ ምክንያትም ኮሚቴው ወደ ተመረጠበት የጋራ መድረክ እንዲመጣ በአስተባባሪ ኮሚቴው ተወሰነ። እዚህ ላይ በደንብ መጨበጥ ያለበት ሙስሊሙ ህብረተሰብ ሱፊና ሰለፊ በሚል ሁለት ጎራ ተከፍሎ የነበረበት ሁኔታ በመኖሩ ከሁለቱም ወገኖች ከእያንዳንዳቸው 150 በድምሩ 300 ተውጣጥቶ እነ ሙፍቲ ሐጂ ዑመር የነበሩበትን ኮሚቴ መርጦ የነበረ መሆኑ ነው። ይህ ኮሚቴ ምንም እንኳን በስድስት ወራት ውስጥ የተሰጠውን ኃላፊነት አጠናቆ ለጠቅላላ ጉባኤው ማቅረብ የነበረበት ቢሆንም ጠቅላላ ጉባኤው በተደጋጋሚ የሚጠራውን ስብሰባ በነ ሙፍቲ ሐጂ ዑመር ይመራ የነበረው ኮሚቴ ባለመገኘትና ከስብሰባ በመቅረት እንዲስተጓጎል ሲያደርግ ቆይቷል። በዚህም ምክንያት እነ ሙፍቲ ሐጂ ዑመር የሚመሩት ኮሚቴ ላለፉት 3 ዓመታት ከስድስት ወር ኃላፊነት መርቷል። ይህ የሙስሊሙን አንድነት የሚፈታተንና ችግር ላይ የሚጥል ክስተት እየበረታና ወደ ቁርሾ እያደገ ሲመጣም ህዝበ ሙስሊሙ በቅርቡ የተከበረውን የአረፋ ኢድን በዓል ሳይረበሽ በሰላም ማክበር ይችል ዘንድ ከአረፋ ኢድ በፊት ጠቅላይ ሚኒስትር አብይ ሁለቱንም ወገኖች በመጥራት ህዝበ ሙስሊሙ ሳይረበሽ በዓሉን በሰላም እንዲያሳልፍና ከበዓል በኋላም በጋራ እንዲወያዩ በመምከር ሁለቱን ወገኖች የሚመሩ የእምነቱ አባቶች በጋራ የመልካም በዓል ምኞት ለእምነቱ ተከታዮች በማስተላለፍ የእምነቱን ተከታዮች እንዲያከብሩና ሙስሊሙን ያከበረ አባታዊ ኃላፊነታቸውን እንዲወጡም መክረዋል። ይህም ሆኖ አንዳንድ በሙስሊሙ አንድነት ጥቅማቸውን የሚያጡ የተለየ ዓላማ ያላቸው ወገኖች የሙፍቲ ወገን እንደተገፋ አድርገው በተሳሳተ መልኩ የሚያቀርቧቸው ገለጻዎች ሙስሊሙ ህብረተሰብ አንድ ሆኖ ለመዝለቅና
የጋራ ጥቅሙን ለማስከበር የሚያደርገውን ጥረት የሚጎዳና በሙስሊሙ ህብረተሰብ ላይ ብዥታ ለመፍጠር ያለመ ነው። ስለሆነም ሙስሊሙ ማህበረሰብ እውነታውን እንዲያውቅና አንድነቱን እንዲያጠናክር የመከፋፈል አጀንዳ ያላቸው ወገኖች ሴራም ምን እንደሚመስል እንዲገነዘብ ሁለት ወገኖች ያለ ማንም ጣልቃ ገብነትና ገፊነት እንዴት ተስማምተው እንደነበረም ይረዳ ዘንድ ይህን በሁለት ክፍል የተዘጋጀ የቪዲዮ ማስረጃ እንድትመለከቱት ተጋብዛችኋል። እንዴት ዋላችሁ? ከሁለት ወገን የምትጨቃጨቁ ወገኖች ነው የተጠራችሁት። ሐሳባችሁን ሰምተን ሙስሊም ሳይከፋፈል አንድ ሆኖ እናንተም ሰላም ሆናችሁ ድንገት የውልቂያማም ነገ ከመጣ ትሄዳላችሁ፣ ካሄዳችሁም ደግሞ ሰላም እንድትሆኑ። በመጀመሪያ ስለጠሩን እናመሰግናለን። ጥሪው ላይ ሁለት ወገን የሚለው ላይ ነው አስተያየት የምሰጠው። እዚህ ጋር የተገኘኑ ሙስሊሞች ነን። ለነገር ግን በርሶ በለውጡ ሂደት በሻራቴን አዲስ ላይ የተመረጡ ዑለማ ቦርድና ስራ አስፈጻሚ ናቸው። ከዛም የክልል እስልምና ጉዳይ ምክር ቤት አባላት አለን። ሙስሊም አንድ ነው፣ እውነት ነው። እኛ የምንፈልገው ሙስሊም አንድ እንዲሆን ነው። እናንተ ግን አንድ አይደላችሁ እና አንድ አለመሆናችሁን ዓለም ያውቃል። ትከፋፈላላችሁ፣ ትሰዳደባላችሁ፣ ትናናቃላችሁ፣ አትከባበሩም እና ስሙ አንድ ነው፣ ግን ውስጡ ደግሞ አንድ አይደለም። ለዚህ ነው ሁለት ወገን ያልኩት፣ ለዛ ነው እንጂ ሙስሊም አንድ ነው። ከሁለታችሁም የሌሉበት ቦርድ ያልሆኑ ዑለማ ውስጥ የሌሉ ደግሞ ሰዎች አሉ፣ ሙስሊም የሆኑ ግን ማኔጅመንት ውስጥ የሌሉ በሽምግልና እናንተን ሲያናግሩ የነበሩ ሰዎች አሉ። እሱን ለማለት ነው የሚፈለገው፣ አንድ እንድትሆኑ ነው የሚፈለገው፣ ሰላም እንድትሆኑ ነው። በተደጋጋሚ ተናገር ያለው ይህን ጉዳይ ግን እውነታው እሱ ስላልሆነ ሀሳቦቻችሁን ብቻ አንሱና ታውቁታላችሁ ውስጣችሁ አንድ እንዳልሆነ። ሀሳቦቻችሁን ካነሳችሁ በኋላ እንዴት አድርገን ይህን ጉዳይ እንደምንፈታ እንመካከራለን። አጀንዳው ይኸው ነው። ከሰሞኑን በጣም ብዙ ውጥረት ስላለ መካከላችሁ እንግዲህ እኛ እናንተን ማስታረቅ አንችልም። እናንተ ነበራችሁ ዱዓ አድርጋችሁ እኛን መርዳት የነበረባችሁ፣ ግን አልቻላችሁም። ለዛ ነው የመጣ ነውና ሀሳቡን ብቻ ተነጋግረን እንዴት ሰላም እናውርድ፣ እንዴት እንፍታው ሚለውን ነገር ጊዜ ብዙ መቆየ ስለማልችል ዋናው ሀሳብ ላይ ተኩሩ ባካችሁ። ቢስሚላህ አልሐምዱሊላህ ረብል ዓለሚን ወሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ያው ነገሩንም አጭር ለማድረግ ሂደቱ በእርሶም ደረጃ ይሁን እዚህ ባሉት በሰላም ሚኒስቴር ከዚህም ባሻገር ደግሞ እርሶ ኃላፊነት የሰጧቸው ክብር አቶ ታገሰ ጫፎ የፌዴሬሽን ምክር ቤት በነበሩበት ሰዓት የፓርላማ የህዝብ ተወካዮች ምክር ቤት አፈ ጉባኤ እንዲሁም ደግሞ ክቡር አቶ አደም ፋራህ ለአንድ አመት ተኩል ጉዳዩን በደንብ ያውቁታል። ስለዚህ በዋናነት ትኩረት መደረግ ያለበት ተቋማዊ አሰራርና አንድ አዋጅ ወጥቷል። እርሶ በመሩት መንግስቱ ውስጥ በነበሩበት ሰዓት አልሐምዱሊላህ ረብል ዓለሚን ይሄ የዘመናት የሙስሊሙ ማህበረሰብ ጥያቄ ምላሽ ያገኘበት ተጨባጭ ሁኔታ ነው። ያንን የሙስሊሙን ማህበረሰብ ለመምራት የወጣውን አዋጅ ተግባራዊ ከማድረግና አንድ ተቋም ከመመስረት አንጻር በሚያዝያ 23 2011 የተቋቋመ ኮሚቴ አለ። ይህ ኮሚቴ 26 ዑለሞችና 7 የቦርድ አባላትን የያዘ ኮሚቴ ነው። በተለያዩ ሂደቶች አልፏል። እዛ ላይ ከተቀዳሚ ሙፍቲ ሀጂ ዑመር ኢድሪስ ጨምሮ ሁሉም አባላት ፈርመውበታል። ስለዚህ እንደ አባትም እንደ ዓሊምም እንደ ምሁራንም እዛ ላይ የፈረሙ ሰዎች ያንን ተግባራዊ የማድረግ ግዴታ አለባቸው። ማንኛውም ነገር መመለስ ያለበት ወደ ህግ፣ ወደ ደንብ፣ ወደ ውይይትና ወደ ሹራ ስለሆነ ከዚህ ባሻገር ደግሞ ወደ ዱባይ በተሄደበት ሰዓት ታህሳስ ላይ 2012
ለመጀመሪያ ጊዜ በተደረገ ተክላላ ጉባኤ 26 ሲደመር 7ቱ የሸራተኑ 33ቱ በተገኙበት ሙፍቲን ጨምሮ 33ቱም የፈረሙበት ሰነድ አለ። ያ ሰነድ ተክላላ ጉባኤ ማለት ምን ማለት ነው የሚለውን በትክክል አስቀምጧል። ስለዚህ ከግማሽ ሚሊየን በላይ የኢትዮጵያ ህዝብን የሚመራ ኢምፓክቱ ደግሞ በመቶ 10 ሚሊየን ህዝብ ላይ ያለ ከዛ ባሻገር ደግሞ ምስራቅ አፍሪካንና በአለም ላይ ተጽዕኖ የሚፈጥር ተቋምን እየመሩ ያሉ እና በተለያዩ አጋጣሚዎች ጉባኤዎች እያደረጉ ሹራ አድርገው የሚፈርሙበትን ነገር የመተግበር ግዴታ አለባቸው። እያየን ያለነው ግን የሸራተን ጉባኤ የተፈረመበት ተጥሷል። ከዚህ ባሻገር ደግሞ እነዚህ ትልልቅ የሀገር መሪዎች የፌዴሬሽን ምክር ቤትና የፓርላማ አፈ ጉባኤ እንዲሁም ደግሞ የኮሙኒኬሽን ሚኒስቴሮች ለአንድ አመት ተኩል ያህል ሲከታተሉት ቆይተው በመጨረሻ ስምምነት ተደርጎበት በስምምነት ሂደት ውስጥ ከተላለፈ በኋላም ደግሞ የተጣሰ ጉዳይ አለ። እነዚህ ነገሮች በዝርዝር የሰላም ሚኒስቴርን ክብርት ወይዘሮ ሙፈሪሃት በሚመሩበት ጊዜ ከዚያም በኋላ ባለው ሂደት በደንብ ይታወቃልና አሁን የሚያስፈልገው ነገር ምንድነው? ተቋማዊ አሰራርና ህጋዊ ሂደት የተሄደበት ነገር ተግባራዊ መሆን አለበት። ከዛ ያፈነገጠ አካል ደግሞ ሀገሪቷ በራሷ ብቻ ሳይሆን ውስጧ ያለው አውንታዊም ይሁን አሉታዊ ጉዳዮች በጂኦፖለቲካ ዙሪያ ያለው በጂኦግራፊካል እንትኑስ ማዕቀፍ ውስጥ የሚፈጠረው ችግር እንዳለ ስለሚታወቅ ህግና ህግ መመሪያና መመሪያ በጣታቸው የፈረሙበትን ነገር የመፈጸምና ያንን የማስተግበር ግዴታ መንግስትም ደግሞ ይሄንን ስለሚያውቅ በዛ መሄድ ይኖርበታል። ከዚህ ባሻገር መጨረሻ ላይ ባለፈው መንግስት በሶስት አመታት የሪፎርም ሂደት ውስጥ የሰራቸውን ስራዎች ዞረን ተመልክተናል። በዚያ ሂደት ውስጥ ሀገርን ሊያኮራ የሚችል አንገትን ቀና ሊያደርግ የሚችል በአጭር ጊዜ ውስጥ የተሰሩ ታላላቅ የሆኑ ጉዳዮችን አይተናል። እኛ ግን በተቀዳሚ ሙፍቲ ሐጂ ዑመር ኢድሪስ ፕሬዝዳንትነት ለስድስት ወር የተሰጠው የመጅሊስ ሂደት ሶስት አመት ቆይቶ የሙስሊሙን አንድነት አላስጠበቀም። የተፈረሙበት ሰነዶችን ደግሞ ተግባራዊ እንዲሆኑ አላደረገም። ይህንን ቅድም የጠቀስኳቸው የመንግስት ኃላፊዎች አይተውታል፣ በግላቸውም ተገርመዋል፣ ደንግጠዋል ያለውን ሁኔታ። እስካሁን ግን ህግና ህግን ተግባራዊ ለማድረግ አልቻሉም። ስለዚህ መንግስትም እንደ መንግስት ፓርላማ ራሱ የሚያወጣውን ህግ ፓርላማ ሊያስፈጽም አይችልም። ፓርላማ ወደ መሬት ሊያወርዱ አይችልም። አስፈጻሚ አካል አለ። ፓርላማ ህግ ያወጣል፣ ህግ የሚተረጉምና ህግ የሚያስፈጽም አካል አለ። ከዚህ ከመጅሊሱ ጋር በተያያዘ ህግና ህግን ተከትሎ ተቋማዊ አሰራርን ተከትሎ የሄደው የትኛው ሂደት ነው የሚለው በደንብ መታየት አለበት። ከዚህ አንጻር ሲታይ እዚህ ያለነው ሁለት ወገኖች አይደለንም። አንዱ ወገን ህግና ስርዓትን ደንብን ተከትሎ መመሪያን ተከትሎ የሄደ ሁለቱንም የያዘ አሁን ሁለት ወገን ተብሎ የሚጠቀሰው ሶፊ ሰለፊ የሚባለው በአንድ ወገን የመጣ ነው። ሶፊይም ሰለፊይም አንድ ላይ ሆነን በህግና በደንብ ይሄድን ነው። በመጨረሻ ለማሳጠር ያህል እርሶ ጋር እዚህ በተቀመጥንበት እርሶ ያስቀመጡት አንድ ነገር አለ። ያ ምንድነው? ጉዳዩ የእናንተ ነው፣ መንግስት ጣልቃ አይገባበትም። ይህንን ጉዳይ ቁጭ ብላችሁ አውርታችሁ ከተስማማችሁ በኮንሰንሰስ እገሌ መሪያችን ነው ብላችሁ ስጡ፣ ካልተስማማችሁ ደግሞ በድምጽ ብልጫ እገሌ መሪያችን ነው ብላችሁ ስጡ። ያ መሪ ተቀዳሚ ሙፍቲ ኢድሪስ ሸህ ዑመር ኢድሪስ ሊሆኑ ይችላሉ። ያ መሪ ቃል በቃል ነው መጠቅሰው እርሱ ያሉትን ሸህ ጣሃ ሊሆኑ ይችላሉ። ያ መሪ ጫላ ሊሆን ይችላል። እናንተ ብቻ በኮንሰንሰስ ወይንም ደግሞ በድምጽ ብልጫ ህግና ስርዓቱን ጠብቃችሁ ስጡን ብላችኋል። እኛ በዛ ደረጃ ተሰብስበን ህግና ስርዓቱን ጠብቀን የሰላም ሚኒስቴር እየታዘበ ጫላን መርጠናል። ስለዚህ ያ የመረጥነውን አካል መጅሊሱን እንዲረከብ ይደረግልን። በሶስት አመት ሂደት ውስጥ ደግሞ መጅሊሱን ያከሸፈ አካል አለ፣ ግልጽ በግልጽ ስለምንነጋገር ያንን አካልም ደግሞ ይነሳልን። አንፈልገውም አይደለም የተባለው፣ በሶስት አመት ሂደት ውስጥ
አስፈላጊ የሆነ የህዝብ ሙስሊሙን ከፍታ የሚመጥን ውጤት ስላላስገኛችሁ የሚመጥናችሁ ቦታ የፈትዋ ስለሆነ ተቀዳሚ ሙፍቲ ሀጂ ዑመር ኢድሪስ ዶክተር ጄላን ሼክ መኑል ከሪም እንዲሁም ደግሞ ዶክተር ሼክ መሐመድ ሐሚዲን በፈትዋ ተመደባችኋል ይሄም ዘርፍ ከፍተኛ የሆነ ፍላጎት የሚያስፈልገው ስለሆነ እዚህ ጋር ስሩ ተብሏል አይ አንለቅም የሚባል ነገር ተገቢ አይደለም ይሄ ህግና ስርዓት ያለበት ሀገር ነው ስለዚህ መንግስት የሚጠበቅበትና ስካሁን ያላደረገው ምናልባት ይሄን ያላደረገበት ምክንያት እኛ ተስማምተን የመንግስት አስፈጻሚነት ሳስፈልግ ተፈጻሚ ይሆናል ብሎ ሊሆን ይችላል አሁን ግን ያ ስላልሆነ ህግ ደንብ ስርዓት ከሙፍቲ ጀምሮ ያንዳንዱ ሰዎች የፈረሙበት ነገር ተግባራዊ እንዲሆን ማድረግና ሀገራችንን ከመቀመቅ ማውጣት በተለይ ደግሞ ይሄ ነገር እየፈረሰ መሄዱ የልብ ልብ የሰጣቸው አካላት በቴሌቪዥን ጭምር እየወጡ ደም ይፋሰሳል ተብሎ ተነግሯል በቴሌቪዥንም ተወጥቶ ሙስሊም ክርስቲያኑ ተነስ ተብሏል በዚህ ደረጃ አሁን እየታዩ ያሉ ነገሮች ስላሉ ህግና ደንብን ማስከበር በዛ ደረጃ የሙስሊሙ ጉዳይ መፍታት ወደ መስመር እንድንገባ ያደርጋልና ከህመም የበለጠ አግግመን ለኛም ለሌሎችም የምንተርፍ ሰዎች አላህ ያድርገን አመሰግናለሁ ቢስሚላሂ ራህማኒ ራሂም አልሐምዱሊላህ የተከበሩ ጠቅላይ ሚኒስትራችን እንዴት ደጋግመን እንድጉብኝ እንድከንድበትም በማድረጋቸው በየጁማ ሶላት እንኳን አረብ ሀገር ለምንም የማይሆኑ መሪዎች ዱዓ ይደረጋል ለሳቸው የማይደረግበት ነገር የለም ባላችሁበት ቦታ ሁሉ ዱዓ እንድናደርግላቸው አደራ ነው የሚለው ሁሉንም ሰው ተንከባክቦናል ይኸው እና ጤናነት ደግሞ ሙሉ አላህ ይስጣቸው ከጎናቸው ያሉትንም ደግሞ አላህ ጥሩ አማካሪ ያርጋቸው ሌላ እኔ የተለየ ሀሳብ ነው አሁን የዒድ ዋዜማ ላይ ነው ያለ ነው የአረፋ ዒድ በአግባቡ ካልተከበረ ህብረተሰቡን በጣም በመጥፎ መንገድ ይቀሰቅሳል አሁን ከዚህ ቤት እኔ እንደኔ ሀሳብ የሚፈልገው ጠቅላይ ሚኒስትራችን ዒድን የሚያዘጋጅ ጥምር ኮሚቴ ከዚህ ተቋቁሞ ሁለት ቀን ብቻ ነው የቀረችው ብዙ መዘዝ አለው የሚታተማለ የሚማለ ሜዳ አለ ሜዳ ራሱ ደግሞ ችግር አለውና መንግስትም አለበት እንዳይባል ዒዱም እንዳይበላሽ ዛሬ በዒዱ ላይ አትኩረን ለዚህኛው ባለፈው የረመዳን ዒድ ዒድ አልፍጥር ላይ ቀጠሮ ሸዋል 10 የሚል ቀጠሮ ተሰጥቶ በዛ ተካ ይሄኛውም እንደዚሁ ከሐጅ ከዒድ በኋላ የሆነ ቀናት ተሰጥቶት ካልሆነ በስተቀር ይሄኛው አሁን የያዝነው ሽምግልና መፍትሄ ያገኛል ማለት የማይሆን ነው ዒዱንም አናገኝም ይሄኛውም አይሳካም ለምን ብትሉ አሁን እየተነገረ ያለው ምናምን እርሶ ባለፈው እዚህ ቦታ ላይ ከገጠርም የተለያዩ ዑለማዎችን አምታችሁ ያንን ሰደም አስጠኑ ያላችሁት አለ ያ ሁላችንም የምንቀበል ነው አሁን የተባለ ያለው ደግሞ ድንገት 10 20 30 ሰው ለብቻ ሌላ ወገን ሳይጨምር የወሰነ ውሳኔ አይነት ነገር ነው ያ እንዳለ ይቀመጥና እኔ ዒድ ለመንግስታችንም ስም ያጠፋል የሙስሊሙንም ስም ያጠፋል የእናውንም ሊለያየን ይችላል እንዲሁ ዒድ ብቻ የሆነ ማንም ነገር የማያደርግበት የዒድ ሰላት በጥሩ ሁኔታ ቢካሄድ ቢደረግና ይሄኛው ልክ የረመዳኑ ወደ ሸዋይ እንደተቀጠረው ይሄኛው ቢቀጠርልን ይሻላል በስተቀረ ከሁሉም ማጣት ይሆናል እንጂ ይሄ ነገር በቀላሉ የሚፈታ ሆኖ አላገኘውም ውስጡን ማቃለሁኝ ወደዚህ ብንመጣ የሚል የግለሰብ ነው ዶክተራችን አላህ ያቆይልን እንደ ልቡ አላህ ያርግለት እንደ ልቡ አላህ ያርግለት አኒ ዋሰጂድ ወበዳ ተከይሲን ከዳ ተከይሲን ቲም ተከያ ደኪያ ይብሰ ዱራ ተይሲን ከድዋ ማራ ዱራ ካጅራ ቢያቶኮ ነምኒ ወሂሞይ ዮሞህ አባኒ ሞይ ገብረ ሄዱ ወልቲ ቀቢ ከዲባላካው ኤጋሰኒ እንበይታኒ አማይሲ ማርቲን ወማያ ወሉማ ያደቺፍ ነጅቻፍ ማሌ ሙጫን ኢሳዱ ይደዱባን ዱፈ ኤጋይኒ ታሪ ሙጫን ኩዮ ዱፈ አንቱም ጥላቃ ኡላይ ዴማ ነምኒ ማርቲን ወልቂጣ ነጋያን ገረፈተን ዴማ ጀዴ ሂንዴማኒ ቶርባን ተኮብልቲ ኩዳሻን ኤጋኒ ዳቻን ማ ዳቻታኒ ይራኒ
gabrumma qara santu irranu jalachisa sanif debine jedani akka sanittin debine akkan wotan isin kadadda tuni kada nu sanitti debi uf deemajira ilmakiya yo ka ka ufin be kutahi yo ka ka ittihiman be kutahi sandi duwa mana dubatahi yeden abban ilman nulle ifajani motumman kun guddanu ifaje guddalle nuttihime akka akka wan sanitti debine tana motumma tana jilbi fadde da badde kadadda akka san matin debine akka nu barastan tabira namni nama wa beku bekunu beka gudda fula kesan durate ne wal takarakarun wal murmun nama rabbi motumma yo kennuf yo moti biyato ko kennu wa afuri wan hin kennine kennaf namicha san dura kenna isa gugurdo wa afur wan galan kennin kennaf wan lencan kennin kennaf wan taifi in kennin kennaf wan lukku in kennin kennaf wanni gala kenni ka inni ka gala kenni caala isa kenna jechu gala kumuddo wanti tiqqo qoro tiqqo qoresehu dabu kennef ba'a guddo baachu kennef humna dertu kennef miilan bona ole mata anganna olu kennef waan gala sanin kennin kennaf moti biya tokko motumma takkayo dhaabe rabbi tokko san sodaachi saleen caan kennin kennaf leencayo inni bosona kana keessa jiraate warra biyya bisaattu beeka osoo isan agarre coromman kun akkana nama godhata akkanaati kirkirkirkirkirkirkir yookaan shurururururu waa namarra deeman taleen caan kennin san isaa kenna motumma tokko yoo biyya tokko kaaye lammata sadaffa ija taifiin kennin kennaaf taifiin mana keessatti dukkana keessatti huccuu keessatti yoo namni qabu ufitti deeme agartee jalaa utaalti yookaan irrumateettee qocatti dhiiga isaa kanuma gooti inni dukkana san keessatti qabu ufitti deemnan jalaa utaalti ija saniin kennin kennaaf mootummaan mootumma rabbi ija taifiin kennin afraffaa gurra lukkuun kennin kennaaf lukkuu mana kana keessa teette boolla keessatti yoo hidhan iyyansa lukku sama waa iyyan lukkuun iju dhageetti wanni mootummaan hin agarre wanni mootummaan hin dhageenne hin jiru rabbi gurrasan hin kennin kennaafi isin dura teenne waan argine haasahuun na saalfachiisaan akka mataa kiyyaatti tokko kanas lama fixe ta isin kadhu kadhe ta hin uime ta sadaffaa nuti namni kun marti ufii uf beeka waan ittiin jiraatu diinaa ittiin jiraatu beeka waan mara dura wanni isa yaachisu nagaya biyyaa ta'uu qaba biyyi kun yoonu akkam taane nagaya argata karaa kamiin nageenni bu'a maslahaa nafseetiyyaatii miti isa laaluu qabna amma an akka kiyyatti ifaan wanni wanni dhoysaa jiru hin jiru nu marti nuu islaama tokko wanni irratti wal lolleleen jira wanni irratti wal hin tahin wanni irratti wal taanu jira seera tokkoo fi dambii tokko ifaan tumanne ifatti baane akka gaafa gaabdur isin nutti dhaamtanii baadiyyaarraa ulamaa itti waamne waan itti walii galle waan kanatti walii galle waan itti waliin galin wanni kun akkana haa tahu jennee murree akkasitti waliin jiraachutu barbaachisa natti fakkaata akka yaada kiyyaatitti. Waan hojjaan osoo hin tamsaane ifaan dhoysaan qabu akka nama tokko ta'utti kaayuun hin ta'u akka nama tokko jibbisiisutti hin ta'u waan itti walii galan ifaan dubbatanii ulamaa itti waamanii akka dheengadda isin asii kaatu har'a saalaaf akkamitti deebinna barcumaa kana jala gatiin seenuu namni ani gabaabsee ka isin kadhullee isin kadhe ka isinitti himullee isinitti hime mala kaahullee kaahe haga kiyyatti yoo namaa tahe tahe yoo tahullee baate. Wade qaallichi waan jedhe taate jarri dachaanee jette san wanni biraan jiru hin caqaacaqina dachaanee gabrummaa san malee nuun ta'uu baqa. Assalaamu alaykum waraxmatullahi. Bismillah irrahmaan irrahiim. Ejjig baxaan argee amansagginaallahu.
ሁለት ነጥብ ብቻ ነው የሚያገረው። እኛ የኢትዮጵያ ሙስሊሞች ካጣነው ይበልጥ ያገኘነው ይበዛል። በተለይም በዚች 3 አመት ውስጥ ብዙ ነገሮችን አግኝተናል። ጥያቄዎች ነበሩ፣ ሲንከባለሉ የመጡ ጥያቄዎች ነበሩ። ኢትዮጵያ ውስጥ የሚገኙ ሙስሊሞች የሚለው ጥያቄ ተነስቶ ኢትዮጵያውያን ሙስሊሞች የምንባልበት አንገታችንን ቀና አድርገን የምንናገርበት ወቅት ላይ ነው ያለነው። በመቀጠልም እስላማዊ ባንኮች ተፈቅደዋል፣ የዘመናት ጥያቄ ነበሩ። አንገብጋቢ የመስገጃ ቦታዎች ነበሩ። የጋራ ማንነትን የሚገልጹ ለአገር ልማት እድገት የሚያስፈልጉ ጥያቄዎች ነበሩ። ሰውን ያላመሰገነ አላህንም አያመሰግንም። በመጀመሪያ ደረጃ እስካሁን ድረስ ለተደረገልን ውለታ ጭምር እናመሰግናለን። በመቀጠል ሙስሊሞች በጋራ አንድ ተቋም እንዲመሰርቱ ስማችንም ሙስሊም ተብሎ እንዲጠራ እንዳንከፋፈል ከሰው የበለጠ የአላህ ቃል ሱብሃነሁ ወተዓላ ይነግረናል። ለዘመናት ከ2010 ጀምሮ 2004 ጀምሮ ብዙ ወንድሞች ተገርፈዋል፣ ተገለዋል፣ ከሀገር ተሰደዋል፣ ብዙ ዋጋ ከፍለዋል። ይህ ዋጋ የተከፈለው ለዲናቸው ሲሉ ለሀገራቸው ሲሉ እንደ ማንኛውም ሰው በእኩልነት ለመኖር የተከፈለ ዋጋ ነው። ያንን ዋጋ ደግሞ የምንመልሰው አገርን በማሳደግ የጋራ ጥረት በማከል እንደ ዜጋ ግዴታንም ከመወጣት ጭምር ነው ካሳውን የምንመልሰው። ይሁንና ለስድስት ወር የተቋቋመውና የመጣው ጊዜያዊ መጅሊስ ያለማንም ፍቃድ 3 ዓመት ከተቀመጠ በኋላ ዛሬ ላይ ሕግና ስርዓት ተከትሎ ይሄድ በሚባልበት ጊዜ አሻፈረኝ ወደሚል አቅጣጫ መጥቷል። ያ ብቻም አይደለም፣ መልእክቶች እየተላለፉ ነው ከትላልቅ አባቶች። ተነስ፣ ንቃ፣ ውጣ፣ ምን ትጠብቃለህ? አፈነደዋለሁ፣ ደም ይፋሰሳል። ሌላም የተነገረው መልእክት ይታወቃል። እንሸማቀቃለን፣ እንሰደባለን፣ ባለተራ ባለጊዜ እንባላለን፣ አልፎ ተርፎ ሌላም እንባላለን። ችግር የለውም። በማሸቀማቀቅም በመናገርም ሌሎች ነገሮች በማለትም የተቀበልነውን አማና ጥለን አንሄድም፣ ደርሰናል ለዛሬ። በስተመጨረሻ ግን እዚህ ጋር የተላለፈው መልእክት ተግባራዊ ሆኖ ሁለት ሰዎች መጅሊስ ውስጥ ታግተው፣ አዲስ አበባ መጅሊስ ውስጥ ሁለት ሰዎች ሼህ ሐሚድ ሙሳና ሼክ ሲራጅ ያስቀመጥናቸው ጥበቃዎች ተደብድበው፣ ግማሹ አለርት፣ ግማሹ አልአሚን ሆስፒታል እየታከሙ ይገኛሉ። ዛሬ 400 ሰው ወደ መጅሊስ ግቢ በመላክ ሰው አስደብድበው ይፈሳታል ያሉትን ደም አፍስሰው አሳይተውናል። ህግና ህግ ሊከበር ይገባል እዚህ ሀገር ላይ። እኔ ብዙ ጊዜ ሰላም ሚኒስቴርም ተመላልሰናል፣ ሙፈሪያት ጋም ብዙ ጊዜ አውርተናል፣ ሌሎች የመንግስት አካላትም ጋር ሄደናል። ህግና ስርዓት የማይከበረው ለምንድን ነው የሚል ጥያቄ ጠይቀናል። ለመጅሊሱ መስተካከል 26ቱ ሰዎችና 7ቱ ቦርዶች በራሳቸው ያረቀቁት ያስቀመጡት የፈረሙበት ለእኛም ጭምር የላኩት ህግ አለ። ያንኑ ህግ ተግባራዊ አድርገው ለምን አይሰሩትም? ምንድን ነው የተፈለገው? ሰብሩ፣ ትንሽ ጠብቁ። ጠብቀናል። አገር ያለችበትን 100% እናውቃለን። ዋጋም መክፈል ይገባናል። ከዚህ በተረፈም ሌላ የምንከፍለው ነገር ካለ እንከፍላለን። ነገር ግን ከአባቶች የማይባል የማይነገር ሊጠራ የማይገባው ጥሪ እየተላለፈ ውጠን ዝም ብለናል። ምናልባት እኔ አሁን የምጠይቀው ህግም ስርዓትም መንግስትም ያለበት ሀገር ነው ይሆናል የምትሉትን በህግና በስርዓት ተቀጪ ከሆን አጥፊ ከሆን ቅጡን ውሰዱብን እርምጃ። ይሄን እጄን አንስቼ መናገር እችላለሁ።
ህግና ስርዓት ይከበር፣ ደንቦች ይስተካከሉ። የመጣ አንድ ነገር ብቻ ማከል ፈልጋለሁ። 14 ልጆች ተደብድበው በስለት ተቆርጠው አናታቸውን ግንባራቸውን ተመተው ሆስፒታል አድርሰን አሳክመን ፖሊስ ጣቢያ ላይ 5000 ብር ዋስ ከፍለው እንዲወጡ ተወስኖ ለደብዳቢው 4000 ብር እንዲከፍል የዋስ መብት ነው የተሰጠው። አንድ ሰው ሳይሆን 156 ሰው ነው ተይዞ ፖሊስ ጣቢያ የገባው። ተቋሙን ዛሬ ብትሄዱ ቁልፍ የለውም፣ አንድ ጠባቂ የለውም፣ ሁለት ፖሊሶች ናቸው የሚጠብቁት፣ ውስጥ መግባት አይችሉም። ዛሬም ቁልፍ የለውም፣ ዛሬም ጭምር ጠባቂ የለውም። የደረስንበት ቦታ አሁን ከምናወራው በላይ ስለሆነ ሌላ እልቂት ሳይፈጠር ደም ሳይፋሰስ የተባለው ተግባራዊ እየሆነ ስለሆነ መንግስት በትክክለኛው ቆሞ ጥፋት ካለን በጥፋታችን ይቅጣል፣ ስርዓትና ደንብን ያስከብር። አመሰግናለሁ። ሰላም አለይኩም። እሺ፣ እርሶ ቀጥሉ። አመሰግናለሁ ጠቅላይ ሚኒስትር። እኔ ብዙም የምለውም ነገር የለም። አጭር ነገር እና አጭር ብቻ ነው መናገር የምፈልገው። ይህ መንግስት ላደረግልን ለሙስሊሙ ላደረገው ውለታ ቀድሜ ማመስገን እፈልጋለሁ። ምክንያቱም ህግ እንዲወጣልን አድርጎልናል። ይህንን ህግ እንዲወጣልን ብዙ አባቶች አያቶቻችን አባቶቻችን በዛ በጣም ብዙ ደክመው ለፍተው ብዙ ተንገላተውበታል። ይሄ ህግ ከወጣ በኋላ ወደ አንድነት ሙስሊሙ እንዲመጣ የተደረገው ጥረት ከፍተኛ ነው። ጥሩ ነገሮች ተደርገው በአንድነት መጅሊሱ የነበረው አወቃቀር ተዋቅሮ እስከ ተወሰነ አሁን ልዩነት አለ እስከሚባል ጊዜ ድረስ ሄዷል። አንድነት የሚለው ነገር ጥሩ ነው። በዚህ ደረጃ ላይ ተደርሷል። ህግ አለ። ህጉን ተመርኩዞ ደግሞ መፈጸም የሚገባቸው ነገሮች በሂደት መፈጸም የሚገባቸው ነገሮች ሊኖሩ ይገባል ብዬ ነው የማምነው። አሁን አገራችን በተለይ ያለችበትን ሁኔታ ደግሞ ሁላችንም በተለይ ሙስሊሙ ይህን እድል ይህን ህግ እንኳን እንድናገኝ ያደረገን መንግስት ከጎኑ ልንቆም ይገባል ብዬ አስባለሁ። ስለዚህ ያለንን ልዩነት አጥበን መሄድና መደረግ የሚገባውን ነገር በሰከነ በተረጋጋ መንፈስ አስበነው። ምክንያቱም አንድነት የሚለውን ነገር አሁን ልዩነት አለን የሚለውን ነገር ለእኔ መቼም ሊዋጠኝ የሚችል ነገር አለ። ልዩነት አለን ከተባለ ገና ሸራተን ላይ ነበር መቆም የነበረበት ይሄ ጉዳይ። እኔ በግል ብዙ ወንድሞችን አገኝ ነበረ፣ በግል ልናገር ነበር። ይሄ እንዴት ሆኖ አንድነት የሚለውን ነገር ልታመጡ ትችላላችሁ የሚለውን ነገር ስጋት ነበረኝ ማለት ነው። አሁን ደግሞ ይሄን ያህል 3 ዓመት 4 ዓመት ጊዜው ሄዶ ከዛ በኋላ ልዩነት አለን የሚለውን ነገር ተቀባይነት ሊኖሩ አይገባም ብዬ ነው የማስበው። መሄድ በሚገባው ህግ ወጥቷል። በህጉ መሄድ በሚገባው መሰረት የሀገራችን ተጨባጭ ሁኔታም ደግሞ ግንዛቤ ውስጥ በማስገባት ነገሮቹ የሚረጋጉበትና መፍትሄ የሚገኝበትን ነገር ከሁለቱም ወገን ተወያይቶ መፍትሄ ማግኘት የተሻለና ውጤት ያለው ነገር ይሆናል ብዬ አስባለሁኝ። መጀመሪያ ሙስሊም አንድ ነበር፣ ልዩነት የለውም በውስጡ የሚል ሀሳብ አንድ ጊዜ ስልጤውን ሀላባ አንስቼ በጣም አኩርፋችሁ ነበር፣ በጣም ተቆጥታችሁ ነበር። እንዴት እንደዛ ይላል ብላችሁ። ግን እውነት ነው። እውነት የሚያደርገው መጀመሪያ ሪፎርም ሲመጣ ሙፍቲ እኔ ነኝ ለምኛ ያመጣኋቸው 3 ልጆች ያናገርኩ ወጣቶች እና አቡበከር እንዳላጠፋ ስማቸውን አቡበከር አለበት ሌሎችም አሉ። እነዚህ በድምጻችን ሲሰማ የታሰሩ ልጆች ማለት ነው ወጣቶቹ አናገርኳቸው። ያለውን የመጅሊስ ችግር አነሱልኝ። በሉ ከእናንተ 3 ትወክላላችሁ፣ ከመጅሊስ ወገን 3 ይወከላል፣ ገለልተኛ 3 ይወከላል አልኳቸው። 3 ሰው ወከሉ። እነሱ ደግሞ የመጅሊስ አገኘኋቸው እነ መሐመድ አሚን፣ እነሱም ጋር ተነጋገርን። 3 ሰው ወከሉ። የነ መሐመድ አሚን ግሩፕና የነ አቡበከር ግሩፕ ሁለቱም እኩል በጋራ
ሙፍቲ አባታችን ናቸው፣ ገለልተኛ ናቸው። ሙፍቲ ብቻ አይደሉም፣ አንድ ሁለት እድሪስም ነበር። የለም እድሪስ ዛሬ ተጠራ። ሁለት ምሁራን እድሪስና ሌላም ዶክተር፣ እነዚህ ጨምረን እንወያይ ተባለ። ከዚህ ችግሩ ነበር ያኔ፣ አዲስ አይደለም ማለት ነው። ሙፍቲ መጡ። አይ እኔ ይቅርብኝ፣ እኔ ብዙ መከራ አይቻለሁ፣ አሁን በቃኝ አሉ። አይ እንዲያግዙኝ ስለምፈልግ በመከራ ውስጥ አልፈው አብረን እንሰራለን፣ ይቆዩ አልኳቸው። አይደል ሙፍቲ? ከዛ ዘጠኙ ሰዎች ያው መንፈሱ እንደዚህ እንደዚህ ነው፣ ግን አብዛኛው በጣም ጥሩ እየተስማሙ እየተወያዩ እየተስማሙ ሄዱ። መጨረሻ አካባቢ ጥቂት ጊዜ ሲቀረን አሁን ቅድም እርሶ ያነሱት 2-3 ፖይንት ልዩነት ተፈጠረ። በአብዛኛው ተስማምተው በተወሰነ ፖይንት አልተስማማንም እና አንድነቱ ስለማያዋጣ ይቅርብን የሚል ሀሳብ ተነሳ። አይ አንድነቱ የማያዋጣችሁ ከሆነና የማትችሉ ከሆነ እዛ ሄዳችሁ ከፋፍሉ። እኔ ሙስሊም አልከፋፍልም፣ እኔም ማቀው ሙስሊም አንድ ነው። ይሄ ደግሞ ወስዋስ ነው። ይሄን ረጋ ብላችሁ ፍቱ እንጂ ብዬ ስብሰባውን ተነስቼ አኩርፌ ስነሳ እነ ሙፍቲም ተው ብሎ ተቆጥተው እና አቡበከርም እሺ እሺ ተዋል። ከዛ በቃ ተስማማንና ግድ የለም ሌላውን ዑለማዎች ቀስ እያሉ ያዩታል። አሁን ግን ጉባኤ ጠርተን ከሁሉም ክልል ለጊዜው የሚኖሩ ሰዎች እንመርጣለን። ካንተ 2-3 ነገር እንፈልጋለን። አንደኛ አሁን ያለው መጅሊስ ስለማይቀጥል ደግሞ ካለ ተርሙ ካለ ጊዜው ስለሆነ እየወጣ ያለው መንግስት ምደባ ሰጥቶ ነገርየው ስሙዝ እንዲሆን ያድርግ። ለዚህ ነው ማህመድ አሚን ከውጭ ጋር የተመደበው ኤምባሲ። ትክክለኛው የኢስላም የመጅሊስ ኃላፊ ማህመድ አሚን ነው። ግሬታ እንዳይገባችሁ እዚህ ውስጥ ጠርቼ ግድ የለም እኔ መደባለሁ ሙስሊም አንድ መሆን አለበት አልኩ። እሱም አላህ ይስጠው ደግሰው ነው እሺ አለ። አንደኛው ይሄ ነው። ሁለተኛው ሙስሊም እስካሁን ሺህ ዓመት ኖሮ ኢትዮጵያ ውስጥ ህግ የለውም፣ በአዋጅ አይታወቅም። እንደ ማንኛውም እንደ ማህበር ነው የሚታሰበው የሚል ሀሳብ ተነሳ። አይ ይሄም ትክክል አይደለም። ሙስሊም ኢትዮጵያ ውስጥ ቁጥሩ ብቻ ሳይሆን ጥንታዊ ታሪክ ስላለው በአዋጅ በህግ እናወጣለን፣ ይሄን እኔ ያስተካክላለሁ። ሁለት ሶስተኛ ባንክ የለንም ተቸገርን እና ሙስሊም ባንክ ያስፈልገዋል የኛ ሃይማኖታችን አይፈቅድም በዛ ለመገልገል አሉ። አይ በነበረው ባንክ የእናንተን ሃይማኖት የማይቀርን አሰራር አለ፣ ግን እናንተ አንድ ከሆናችሁ ባንክም ፈቅዳለሁ። ሶስት አይደለም አራተኛ መሬት ነው። ታስታውሱ ከሆነ ሚሊኒየም አዳራሽ የመጣሁ ጊዜ እኔ መሬት ስለ የነበረው ቡራዩ ነው። ቡራዩ ከዚህ ቀደም ጠይቃችሁ ያልተፈቀደ ቦታ ነበር ታስታውሳላችሁ። እሱን ለማስፈቀድ ነበር እኔ የተስማማሁት ሞክራለሁ ያልኳችሁ። ግን ቆይቶ እና አቡበከርም እነ ሙፍቲም በጣም በቃ የመሬት ጉዳይ አነሱ። እኔም ደግሞ እውነት ለመናገር ትልቅ መስጂድ ቢኖር አዲስ አበባ ውስጥ ጥሩ ስለሆነ አቡበከርን ጠርቼ በመኪና እየነዳሁ ማለት ነው እየነዳው ቦታ ፈልገን አፍሪካ ህብረት ጋር ቦታ አግኝተን ለከንቲባው እዚህ ቦታ ስጣቸው ራሴ እየነዳው በኋላ እናንተ ምንድን ነው መሬት አናመሰግንም ምናምን ብላችሁ እንደፎከራችሁት አይደለም፣ ራሴ እየነዳው ማለት ነው። አላሁ አክበር። እዚህ ለምንድን ነው ጥሩ ነገር ቢሰራ እዛ ለሁላችንም ጥሩ ስለሆነ መሬት ተሰጠ። በኋላ ባለፈው ረመዳን ይሄኛው አይደለም አምና ረመዳን ትንሽ ደግሞ ጉምጉም ተፈጠረ። እዚህ ኢፍጣር ካደረግን በኋላ ሙፍቲ ቤት ሄጄ እግራቸው ላይ ወድቄ ስሜ እባኮትን ሙፍቲ እርሶ እያሉ በህይወት እንዳይከፋፈል ሙስሊም እኔ ጠቅላይ ሚኒስትር ነኝ እኮ አላልኩም፣ የኔ ሙፍቲ ናቸው አባቴ ናቸው ብዬ እግራቸውን ስሜ ለመንኩ። ሙፍቲን ደግሞ ይዤ ዶክተር ጀላን ቤት ሄድኩኝ። ሄጄ ደግሞ እሳቸውን እግር ስሜ እባኮትን እርሶ እያሉ እኔ ግን እንደ አባት ስለማያችሁ የእናንተ መጣላት መሰዳደብ ምናምን ደስ ስለማይለኝ ለምን ራሴ ተቆጥቼ ለምኛ እንዳላደርጋቸው ሀቅ አለብኝ የተወሰነ በሚል ነው። ከዛ ትንሽ ደግሞ ረገብ አለ ጉዳዩ። ሙፍቲና ዶክተር ጀላን ተገናኙ፣ አብሮ አፈጠሩ። ትንሽ ጊዜ ረገብ አለ። ሙፍቲ ጋም እውነት ለመናገር ከመጀመሪያው ጀምሮ ብዙ ጥረት አድርገዋል። ሙፍቲ
አሁን በቀደም በመናገራቸው ሳይሆን ብዙ ጥረት አድርገዋል አንድ እንዲሆን። ዶክተር ጂላንም ብዙ ትግስት አድርገዋል። ሁለቱን ለብቻ እናገር ያለው ደግሞ ነው እንደገና ጠርቼ። ግን ወስዋሶች አሉ እየዞሩ በቃ ሁሉን የሚጠብጡ አላማም እንደሆነ ባይገባኝም ማለት ነው። ለሙፍቲ ለዶክተር ጂላን ለእናንተ መንገረን ፈልገው ባለፈው ያልኳችሁ ይሄ ሙስሊም መክፈል እንደዚህ አሁን እርሶ እንዳነሱት ቀላል ቢሆን ምን ችግር አለው? ግን ቀላል አይደለም። ታባላላችሁ ሙስሊም በመስጂድ በመንጣፍ በስፒከር በስጋጃ ማትደባደቡበት ነገር የለም። አሁን እንደምትናገሩት ቀላል ጉዳይ አይደለም። እነዚህ ብሎ ሙስሊም እየተደባደበ ሁልጊዜ እዚህ ቦታ 10 ሰለፊ ካለ 100 ያለበት እያሸነፈው እዛ ጋር ደግሞ ሁሉ ጋር እኩል ስላልሆነ ማለት ነው። በቃ እናንተ ደግሞ ለቀስተኛ እንትና ተገደለ እንትና ታሰረ እያላችሁ ትኖራላችሁ። እናንተ እድሜያችሁ ያርጅቷል። በዚህ እድሜ ለምንድን ነው ይሄን የምታዩት? እናንተ ጉዳችሁ ሁልጊዜ ውጪ ነው። ሙስሊምን ታዋርዳላችሁ። በውስጥ ተነጋግራችሁ በራችሁን ዘግታችሁ በውጭ መደበቅ አትችሉም። ብዬ ተቋም አታፍርሱ አልኩ። ተቋም አታፍርሱ ማለት ለእናንተ ቀላል ይመስላችኋል? ሙስሊም 1000 ዓመት ከነ ድካሙም ቢሆን መጅሊስ ይያለ ኖርዋል 1000 2000 ዓመት። አሁን ቀላል መስሏችሁ ካፈራረሳችሁት በየሳምንቱ አሁን እናንተ አንድ ነን ትሉትም ትበተናላችሁ። ይበተናል ታዩታለ። ሰው ስልጣን ይወዳል። ሰው ስልጣን ይወዳል። የወጣ ግሩፕ መፍጠር ይወዳል እንጂ ለአላህና ለዲን ከሆነማ ምንም አያስፈልግም። እስላም መክፈል ለግል ጥቅማችሁ ብላችሁ ነው እንጂ ለአላህና ለዲን ከሆነማ ለምን ተከፋፈላላችሁ? ከእናንተ በላይ ፎቶ ይላም የሚያቅ የለም። ከእናንተ በላይ የተበደለ መተው የሚያቅ የሚያስተምር የለም። ሙስሊም ማለት እኮ የሰላም እምነት ማለት ነው። ችግር ካለ አሁን አቡበከር ካበላሸ ምን ችግር አለው? ጉልበት ስሙ ሙፍቲ ይቅርታ ያርጉለታል። ግዴታ እኮ ነው ፎቶ ይላ ማለት ግዴታ አይደለም? ምን ችግር አለው? ሙፍቲ ካጠፉ ደግሞ ይቅርታ ይጠይቃሉ። ምን ችግር አለው? እዚህ ውስጥ ያለ ሰው ሁሉ እኮ ገና ይቅርታ ጠይቆ እኮ ነው ጀነት የሚወርሰው እንጂ በሰራው ነው እንዴ? ታዲያ በየቀኑ ለምንድን ነው በየሰዓቱ እኮ የምታደርጉት? እኮ ስህተት ስላለ ነው እንጂ ሚስባ ይዞ ሰው ቀኑ ሙሉ ታዲያ ለምንድን ነው? ችግር ባይኖር ነው። እና እናንተ ጋር ያለው በሽታ የምታስተምሩትን ዲን የቀራችሁትን የምታስተምሩትን ዲን መኖር አለመቻል ነው። በእኛ በኩል ብዙ ከሳችኋል፣ ግን መንግስት ለሙስሊም ቃል የገባው አንድ የቀረ ነገር የለም። ቅድም እንዳነሳሁት ቃል የገባ ነው በሙሉ ፈጽመናል። ወደፊትም ሙስሊምን የሚረዳ የሚያግዝ ነገር ካለ በእኛ በኩል ዝግጁ ነን። ሙፍቲ እኮ ተናግረዋል፣ እዚህ ቤት ኢፍጣር ተጠርቶ ጀማዓ ሰላት ስትሰግዱ ከዚህ ቀደም ባለስላሴ ጊዜ ኢድ ደርሶብናል ብለን እሳቸውን ለማስታወስ መተንበር ላይ እንቆማለን ብለዋል። መቼም እንደናንተ ብዙ መንግስት ብዬ ባልፎክርም እኔ ከመጣው ጊዜ ጀምሮ ኢትዮጵያ ውስጥ ያለ መንግስት ቤተ መንግስት ነውና ጀማዓ ሰላት ሰግዳችሁ አብረን እናፍጥር ማንንም ብሏችሁ አያውቅም። ማንንም ብሏችሁ አያውቅም። በቀደም ስንወያይ ጎንደር ላይ ሙስሊም ተገደላላችሁ። ግድ የለም እኛም ስራችን እንሰራለን እናንተም እናያችኋለን አልኳችሁ። ወር ሞልቷል፣ አልሰራንም ስራችን። እኛ ምን ያክል በእኛ በኩል ምን ገባላችሁን ቃል እንደምንፈጽምና በእናንተ በኩል ደግሞ በእልህ በስሜት በቁጣ እልህና እስልምና አብሮ አይሄድም። ሰብር ነው የምታስቀሩት፣ ሰብር ነው። ያው ባለፈው አንስቼዋለሁ፣ ረሱልም በመጨረሻ ሰዓት ከፍተኛው ጂሃድ ይቀራል፣ ያም ጂሃድ በራስ ላይ መውጣት ነው ያሉት። እናንተም ጂሃድ በራሳችሁ ላይ አውጡ። እናንተ ቦርድ ካልሆናችሁ እስላም ይበተናል። እናንተ መጅሊስ ካልሆናችሁ እስላም ይበተናል። በቃ እዚህ ቤት ያላችሁ ሰዎች ብቻ እስላም እንደምትወስኑ የምታስቡት ይሄ ጥሩ አይደለም። የኢትዮጵያ ሙስሊም መከፈል ከፈለገ መውጣት ከፈለገ ከሙስሊም እኮ ሰው ወጥቶ ጴንጤ ይሆናል። ትከለክላላችሁ እንዴ? አትከለክሉ እንኳ አሉ እኮ የወጡ ሰዎች። ከሙስሊም ሰው ወጥቶ ኦርቶዶክስ ይሆናል በግሉ። ከኦርቶዶክስ ወጥቶ ሙስሊም ይሆናል። ምን ችግር አለው? ሙስሊምን ግን አታፍርሱት። በግል ያልተመቸው ሰው ካለ ጥሎ ይሄድ። አይ በጋራ ካላፈረስን ካላችሁ ግን ምንም አትጠቀሙም። እዚህ ያላችሁ ሰዎች አብዛኛዎቻችሁ ጨርሳችኋል፣ ጥቂት ጊዜ ነው።
ታሪክ ታበላሻላችሁ። ይሄ እኔ በግልጽ ማወቅ የሚገባችሁ ነገር ሙፍቲና ዶክተር ጄላን እንደ አባቴ ከማየት ውጪ ምንም አይነት የተለየ ነገር ሁለቱም ወዳቸዋለሁ አከብራቸዋለሁ የተለየ ስሜት የለኝም። ግን አንድ ብትሆኑ ለኢትዮጵያ ኩራት ትሆናላችሁ። ደሞ ትችላላችሁ። በቁጥራችሁም በዲናችሁም ከማንም ቋታንሱ በሄድንበት ዓለም ኮርተን የምንናገርባቸው አባቶች መሆን ትችሉ ነበር። ግን ያው ዱንያ በጣም መጥፎ ነው። ዱንያ በጣም መጥፎ ነው። የሚያጣላችሁ ኮብራ፣ የሚያጣላችሁ ቢሮ ነው። እኔ መጨረሻ አንቢ ስትሉ ለእስላም ወጥቼ እናገራለሁ። በኮብራ ነው የሚፋጁት፣ ለዲን አይደለም። ብዬ ቅድም ያሰዋቸውን አንድ በአንድ ለህዝቡ እናገራለሁ። ችግር የለም። ማስረጃም ስላለኝ የሚያጣላችሁ ጉዳይ ማስረጃውን ሁሉ አውጥቼ የምናገረው እንጂ አሁን ምሳሌ ሙፍቲ ተናደው ከተቆጡ አቡበከር ለምን ዝም አይልም? አቡበከር ድንገት አኩርፎ ከተናገረ ለሙፍቲ ጆሮ ጠቅሎ ቆንጥጠው ተው በቃ ልጅ እንደዛ ይባልም አይልም? ለምን ሰው ይሰማችኋል? እናንተን ውጪ በሶሻል ሚዲያ ሙስሊም ያልሆኑ ሰዎች እናንተን እያባሉ እንዲውሉ ያረጋችሁት እናንተ ናችሁ። የሙስሊምን ክብር ዝቅ ያረጋችሁት እናንተ ናችሁ። የኛንም ለምምጥ የኛንም እናንተን መለማመጥ 10 ጊዜ ባካችሁ ባካችሁ ማለት ተናግረዋል አባታችን ቦሮኛ ያሉት። አንደኛ ወደ ኋላ ተመልሱን፣ ወደ ኋላ መመለስ አንፈልግም። ሁለተኛ ደግሞ መንግስት አይንም ጆሮም አለው ታቃላችሁ፣ እኛን አንዳርጋችሁ ማስተካከል አያቅታችሁም ብሎ ነው በቀደም ምክር ሲመክሩ የነበሩትና ዋናው ነገር ወደ ኋላ የማይመለስ ጉዳይ የሚፈጠረው ወደ ኋላም ከተገኘ ነው። ወደ ኋላም ከተገኘ ነው። ወደ ኋላም ይከፋል ይሆን ይችላል። አሁን እየሆነ ያለው ነገር ኢትዮጵያ ውስጥ ወደ ኋላ የሚቻል አይደለም፣ ከዛ በላይ ነው። እና እኔ ብዙ ጊዜ ትፈታላችሁ ሰብር አድርጉ ያልኩበት ምክንያት ስትሰክኑ ያው ብዙ ነገር ስለምታውቁ አትፈልጉትም ብዬ ነው። በእናንተ ስህተት ብዙ ልጆች የሚለምኑባት ሀገር፣ በእናንተ ስህተት የምንበታተንበትን ነገር አትፍጠሩ። እናንተ እድሜ ጠገብ ሃይማኖት የምትመሩ ሰዎች ናችሁ። ይህ ሃይማኖት ደግሞ የኢትዮጵያ ምሰሶ ሆኖ ሀገር ማጽናት፣ ሰው ሲገዳደል ማስታረቅ፣ ሲራብ ማብላት ነው የሚጠበቅበት። ይህም ማድረግ ነው ከሁለታችሁም ከሁሉም ወገን የምንጠብቀው። ለማንኛውም ሙፍቲና ዶክተር ጄላን እንደምታስታውሱት እናንተን የመረጠው ጉባኤ ሸራተን ላይ ተሰበሰበው 300 ስንት ቁጥሩ አላስታውሰው 300 400 የሚጠጋ ጉባኤ ሸራተን የነበረው ጉባኤ ነው የመረጣችሁ። እና አረፋን እንደተለመደው የታወቀ ነው። አረፋ ህዝብ ይወጣል፣ የጀማዓ ሰላት ይደረጋል። ኢማም አሉ አይደለም? ሀጂ ጣ አሉ እዛው ነው ታለ እርሱ ያሰግዳል። ሌላ ምንድነው? ምንም እኮ የሚሰራ ስራ የለም። መውጣት መስገድ፣ ቅርጫ ካረጋችሁ ደግሞ ለእኛም ትንሽ ስጋ መላክ አብረን መብላት ነው። ሌላ ምን አለ? አረፋ ሰላት አለን አረፋ የሚደረገው? ከዛ ምግብ አይደለም የሚበላው? ህዝቡ ይውጣ፣ እንደውም በደንብ አድርጎ ይውጣ። ችግችግ ካላችሁ በኋላ ደብቃችሁ አድርጉ። አረፋ ዓለም ነው የሚያያችሁ። በተለመደው መንገድ ሰላታችሁን ስገዱ፣ ዱዓ አድርጉ፣ ስጋችሁን ተካፈሉ። ከአረፋ በኋላ ጭቅጭቅ ካለ ደብቀን እዚህ በር ዘግተን እንጨቃጨቃለን፣ ምን ችግር አለ? እና በዓሉን ማበላሸት ጥሩ አይደለም። ሸይጣን እንደምታውቀው ጥሩ አይደለም። አረፋ ትልቅ በዓል ነው። በዛ መንፈስ ሂዱ። ይሄ ለሙፍቲም ይሰራል፣ ለሁላችሁም ይሰራ ነገር ነው። መሰለኝ አረፋን የማይወድ ሰው አለ እዚህ ውስጥ? የምትወዱት በዓላችሁ ነው፣ በሰላም ማክበር ነው። ብዙ የፖለቲካና የጭቅጭቅ ቦታ አታርጉት። ካረጋችሁት ደግሞ እንደ እንትን ነው የሚሆነው፣ መጥፎ ነው። ብቻ በዓላት አንዴ ስማቸው ከጠፋ ሁልጊዜ በቃ እየተበላሸ እየተበላሸ ነው የሚሄድ። እንደዛ እንዳይሆን በኃላፊነት ስሜት ስሩ፣ ለሁላችሁም የሚሰራ ስለሆነ እና ብዙ የሚያሰጋኝ ነገር እኔ የለም። ደህንነቶች ክትትል ያደርጋሉ፣ ፖሊሶች ክትትል ያደርጋሉ። በተለመደው መንገድ ሸጣሃ የነበረው ኢማም ያሰግዳል ማለት ነው። እኔ እሱን ነው የማውቀው። አዲስ ነገር ካለ ሸጣሃ ይንገሩ መጀመሪያ።